አንድ ሳሮን አየልኝ ከአራት አመት በፊት የሳሮን አባት አለልኝ ለመቀደድም 400 ሺህ ብር መስጠታቸው ይታወቃል ሳሮና አየልኝ አሁን በምን ሁኔታ ላይ ናት ድምፃዊው ድምጻዊው 100 ሺህ ብር ሰጥቷል ድምፃዊ 100 ሺህ ብር የሰጠው ለማንና እንዴት ነው አነጋጋሪዋ ዋንትያ ሰለሞን ስለሷ መምናነሳላችሁ ጉዳይ ይኖረናል ሸገር አዲስ እናብራት እንድትቆዩ እንጋብዛለን? ዋንትያ ሰለሞን ሁለት ሶስቱ የጋብቻ የሚባለው የምር ጋብቻ ነው ወይስ ምንድን ነው ነገሩ እውነት እያገባሽ ነው ወይስ ምን እየተካሄድ ነው ይህን ጉዳይ በዝርዝር እናያዋለን አብራችሁን ቆዩም ሳሮን ሽሮ ከዛሬ አራት ዓመት በፊት የሳሮን አባት አቶ አየልይ ለመቀዶንያም ስለ እናት ፋውንዴሽን አምስት መቶ ብር ለግሰዋል ይህንንም ከዛሬ አራት ዓመት በፊት ጉርሻዎች ዘግበናል ያሉ ሲሆን በቅርብ ዓመታት ውስጥ ግን ኢትዮጵያዊቷ እህታችን ሳሮን አየልኝ ወደ ስደት በመምጣት በቱርክ ሀገር እየኖረች ነው ለእስር መዳረጓና በቅርብም የድረሱልኝ ይዘት ያለው ፖስት ፖስት ማድረጋ እንደነበረ ታውቋል ለጉርሻ በደረሰው መረጃ ሳሮን አሁንም እንደገና በእስር ቤት እንደምትገኝ የተገለጸ ሲሆን እህታችን ተገዳ ሳትፈልግ እየኖረች ያለችበት ህይወት ውስጥም እንዳለች ምንጮቻችን ገልጸዋል ይላል ጉርሻ ገጽም በፊልምና በሞዴል ስራ በሀገሯ ከቤተሰቦቿ አጠገብ ሆና ጥሩ ስራ መስራት እየቻለች በየጊዜው ለእስር መደረጓ መካሪ ቢጤ ጥሩ ጓደኛ ያጣች ስለመሰለን ብለዋል ጉርሻዎች በበኩላቸው ለእህታችን ሳሮን ሽሮ የበጃል የምትሉትን የቱርክ ነዋሪዎች ትብብራችሁ እንድታደርጉ እንጠይቃለን ሳሮን ሽሮ ካለው አለው በይ የማትፈልጊው ህይወት ውስጥ ተገደሽ መኖር የለብሽም እህታችን ሳሮን ሽሮ ሲል ጎርሻ ገጽ ገልጿል መቶ ሺህ ብር የሰጠው ደግሞ አርቲስት መሀሪ ደገፋው ነው ቀኝ እኔም ለወገኔ በማለት በሰሜን ጎንደር ዞን በጠለምት ወገኖቻችን በደረሰው ድንገተኛ የመሬት ናዳም ውድ ህይወታቸውን ላጡና ለተፈናቀሉ ወገኖቻችን ለደረሰው አደጋ ከልቤ የተሰምቶኛል የመቶ ብር የ ድጋፍ አድርጌያለሁ ሲል የህዝብ ልጅ የሆነው አርቲስት ማሪ ደገፋው ገልጿል ተጨማሪ መረጃዎች ስለ ዋንትያ ሰለሞን የጋብቻው ጉዳይ ተጨማሪ መረጃዎች በቀጣዩ ቪዲዮ ታገኛላችሁ አብራችሁን ቆዩ ይህንን ቪዲዮ ላይክ ሰብስክራይብ በማድረግ ጀምሮት ይመቻቸው እንደው ይህች ልጅ ቀጪ ቆንጣጭ ወይም ሀይባ ያስብላል በየወራቱ በየጊዜያቱ አገባች ተዳረች ተሞሸረች ሲባል እንሰማለን የቀደመው ህይወቷ እጅግ ያሳዝናል ህይወቷ ተለውጦ በርጡ በጥሩ መንገድ ብትሄድ ለሁላችንም ደስታ ነው በዚች ልጅ ስኬትና ቀና ማለት የሚቀናና የሚናደድ የለም ነገር ግን አሁንም በድጋሚ አገባች ወይስ ምንድን ነገሩ እውነታው ምንድን ነው እየተፈጠረ ያለው ምንድን ነው በነገራችን ላይ በተደጋጋሚ ስለዚች ልጅ ጉዳይ ማግባትና መዳር ሰማለሁ ይሁን ያርግላት ከሆነ በየጊዜው መደገስና ማግባት ከተቻል ይሁን ነገር ግን ነገሩ እንዴት ነው ወዴት እየሄደ ነው በእርግጥ አንድ እግዚአብሔር ሰውፊ ታቁሟታል አቁሟታል ከዚህ ሁሉ ነገር ደግሞ ገላግሏት የራሷን ህይወት የራሷን ስራ መስራት ስለቻለች ሁላችንም ደስ ይለናል ከቲክቶከሮች ጋርና ከተለያዩ ሙዚቀኞች ጋር ትውላለች እንግዲህ የልጅቷ ጥፋት ምንም አደለም ምንም አጠፋች ብዬ ሊወቅሳት አደለም በዛ እንደዛ በተቸገረች ጊዜ እንግዲህ እንደዛ በታሸች ጊዜ ብዙዎቻችን አዝነናል ሀዘኔታችንንም ገልጸናል ከነ ልጇ ወይስ ምንድን ነው ያኔ 10 ሳንቲም ያዋጣ ሁላ ምንም በሚያገበው ጉዳይ ሐሳብ እየሰጠ መልክት እያስተላለፈ ነው ልጅቱ ናት ዛሬ ያለችበት ነገር ጥሩ ነው ራሷን ለማዝናናት ከአለፈ ህይወቷ ቀና ብላ ለመቆም እየሞከረች ያለችበት መንገድ ደስ ይለኛል ምክንያቱም ሴትነት በጥንካሬ ተፈትኖ ሲያልፍና ጥንካሬዋን ቆማ ስታሳየን ትላንትና ለመርዳት እጆች ሳንቲም ይዘረጉ ዛሬ ግን ምርዳት እንደምትችል አቅሟን ያሳይችበት መንገድ እጅግ በጣም ደስ ይለኛል ትንሽ ከከፋይ ነገር በተደጋጋሚ ማግባት መውለድ ማግባት የሚባሉ ወሬዎች እና አሁንም በሰሞኑ አብሪሎ ከተባለ ልጅ ጋር ተጋባች ምን ተስም የሚል ነገር ሰማው እንግዲህ እናላችሁ በጣም ይገርመኛል እንደውም ያን ኢቤስ ገንዘቧን ሊሰጣት ያለ ሰሞን ግርምት ያጫረ ጉዳይ ተከስቶ ነበረ የልጅቷ አባት ልሁን ያለሰው ከነ ልጇ ጭምር ዋንትያ ዋንት ይያብቻሽ ትበለኝ እንጂ የሚል አስተያየትም ተሰንዝሮ ነበረ እንግዲህ ያ ፕሮግራም በለቱ ሲተላለፍ ወይም በወቅቱ በኢቤስ ቴሌቪዥን ሲተላለፍ ከዛ ጊዜ አንስቶ በተደጋጋሚ ቅጽበታዊ ንግግሯና እንቧ ብዙዎቻችን ጆሮችን ላይ አንቃጭል ነበር የኢቤስ ቴሌቪዥን ባልደረባ የነበረው ታሪኩ ዘውዱ በወቅቱ የተሰማውን ስሜት እንዲገልጹት ነበረ ናፍቆት ትግስቱ እንዲብላ ብላ ትጠይቃለች ልጅሽ ነች አንቺ አዎ አሁን ያለሽበት እድሜ ራሱ በጣም ልጅ እኮ ነው ምን መሆን ነበር የምትፈልጊው አለቻት ተምረሽ ወደፊት ምን መሆን ነበር የምታስቢው ይሄ ባይሆን ኖሮ አለቻት ዋንትያ እንደ እንድሜ ኢንጂነሪንግ ከዛ በኋላ አርቲስት መሆን ፈልጋለሁ ናፍቆት ትግስቱ አርቲስት መሆን ትፈልጋለሽ አርቲስት ማለት ተዋና ነው ቃል ኪዳን ተሰጦ እንዳላትም አይተናል ዛሬ በውሏችን ብላለች ዋንትያ መለሳ እንዴት ላለች ዘፋኝ መሆን ፈልጋለሁ ቃል ኪዳን ትመልስና ጠይቃታለች ዘፈን ተመከረከረልሽ እስኪ በይልን ትላታለች ዋንትያ አንገቷን በመነቅነቅ ሐሳብ ፍላጎቷ በቤተሰቦች ብሎም በተከዳቸው የልጅ አባት ምክንያት ሀዘን ውስጥ ሰርጾ በመግባቷ ምክንያት ካይኖቿ ሳታስቡ እንባዘላላ ዱብዱ ማለት ሲጀምር በግራ እጆቿ እንቧዋን ስታበስ አስፋው መሸሻ ለምን አለቀሽ በእናትሽ እያለ ከሳግ ጋር እየተናነቀ ገና በዚህ ዕድሜሽ ገና እኮ አንድ ፍሬ ልጅ ነሽ ዋንትያ በሆዴ ታምቆ የኖረውን አየር ወደ ውጭ ያስወጣ ዘንድ በሆዷ ታምቆ የቆየውን አየር ወደ ውጭ አስወጥታም አዘጋጆቹን ማየት ጀመረች ቃል ኪዳን እንዴት ትላለች በነገራችን ላይ ለጥያቄ ያህል እንጂ ምን ነበረ ምኞትሽ ብለን ይጠየቅንሽ አሁንም ከምኞትሽ ከመድረስ የሚከለክልሽ ምንም አንዳሽ ነገር የለም አሁን ጥሩ ቦታ ላይ ነው ያለሽው አርቲስትነቱንም ኢንጂነሪንጉንም መማር ላይ በደንብ ትበረቻለሽ ኢንጂነርም አርቲስትም መሆን ትሻለሽ ናፍቆት ትግስቱ በጣም ብዙ ሴቶች አሉ እንዳንቺ ትምህርታቸውን ያቋረጡ በልጅነታቸው በጣም ብዙ መሰናክል የገጠማቸው ልጅ የወለዱ ግን ከዛ በኋላ ተምረው የሚፈልጉት ቦታ ላይ የደረሱ በጣም ብዙ ጠንካራ ሴቶች አሉና ከህልምሽ ጋር ገና ትቀጥ ከፍ ብለሽ ትበር ገና 14 ዓመት ልጅ ነሽ ሀብለሽ ጀምረሽ የምትፈልጊ ቦታ ላይ ትደርሻለሽ እናም ምንም ተስፋ የሚያስቆርጥ ነገር የለም ትላታለች እንዲህ ነበረ የወቅቱ ቃለ መጠይቅ እንግዲህ ከዚም በኋላ ግርግሮች ተነሱ ረቤስ ያለ ዋንትያ ሰለሞን በ13 ዓመቷ ልጃ ዝላሲይ ህዝብ አዝኖ በኢቤስ በኩል የለገሳትን ገንዘብ በ15 ዓመቷ ልጅቷን ለምን አላዘልሽም ብሎ መከልከል ነርኖ ገንዘቧን ከለከላት ለዋንትያ ህዝብ በፍቃዱ የሰጣትን ገንዘብ ስጧት በሚዲያዎች በህፃናት የሚከወን ንግድ በዋንትያ ይብቃ ተብሎ ህዝብ ጮኸ ትልቁ የቴሌቪዥን ጣቢያ ጣቢያው ቀሱት ኢቢኤስ ዋንትያ ሰለሞን በችግሯ ከፈጣሪ ጋር ደርሳቸዋልና ምስጋና ይገባቸዋል በርካቶች ነበሩ አሁን ላይ ዋንትያ ደጋጎች ሰዎች የዘረጉላት እርዳታ እጅ ቢለቀቅልኝ ልኝ ኑሮዬን ማሸነፍ ይችላል ስትል በጨዋ ድንብ ጥያቄ አቅርባለች ያንን ጥያቄ በርካቶች ለኢቢኤስ አደረሱ ዛሬ አንገቷን ቀን አድርጋ የምታደርጋችሁ ነገሮች ግን ትንሽ ያኔ ካለፈችው ነገር ጋር የሚቃረን ይመስላል ያኔ ስላለፈች ታዲያ አንገቷን ደፍታ ትኖሩ ማለት አይደለም ኢቢኤስ ቲቪ ከወደቀችበት አንስቶ የኢትዮጵያ ህዝብ ያለውን እንዲያዋጣና ልጅቷን እንዲያሳድግ ጥያቄ አቅርቦ ሁሉም ኢትዮጵያዊ ተረባርቧል እና ዋንትያ ሰለሞን ላይ የኢትዮጵያ ህዝብ አያገባውም መውቀስ የለበትም አይባልም እንደ ልጅ ስለሚያ ነው ሰው አስተያየት የሚሰጠው ዛሬ ልጅናት ብሎ አስተያየት የሚሰጥ ሰው የለም ስናጠፋ ስንባልግ ከመስመር ስንወጣ እያዩ ዝም ስላሉ ወላጆች ዛሬ ወድቀን ይቀረ ነው አንደኛ ሁሉም ኢትዮጵያ ተረባርቦ ከ800 ሺህ በላይ ገንዘብ ሰብስቦ በተለያየ መንገድ ለግሷል ሁለተኛ የወለደችበት ሆስፒታል ነርሶችና ዶክተሮች ከትንሽ ደሞዛቸው ላይ አዋተው ሙሉ ህክምናዋን የስድስት ቤት ክራይ ከአስቤዛ ጋር ለግሰዋታል ሶስተኛ ኢቤስቲቪ ሙሉ ቤት ወጪዋን እየከፈለ ነበር አራተኛ እንደ እንደጨረሰች በምታቀርበው የቢዝነስ ፕሮፖዛል መሰረት ኢቤስቲቪ ሙሉን ወጪ ሸፍኖ ቢዝነስ ሊያስጀምር ቃል ገብቶ ነበረ አምስተኛ ሰላም ህፃን መንደር ከጎዳና ተቀብሎ የልጇንና የሷን ሙሉ ወጪ በመሸፈን መጠለያ የምግብ አቅርቦት ሲያረብ ሲያቀርብላት ቆይቷል ቅዱስ ራኤል የውስጥ ደዌ ስፔሻሊስት ሆስፒታል ሙሉ ህክምና በነፃ ሰጥቷታል ባንክ ላይ የተሰበሰበ ብሬን ካልሰጣችሁኝ የቤስቲቪን ካሳ እቀበላለሁ እከሳለሁ ብላ ነበረ ድርጅቱ ከአቅሜ በላይ ስለሆነ እድሜዋ ትንሽ ቢሆንም ገንዘቤን ስጡኝ ስላለች ኃላፊነቱን አልወስድም ብሏል የገባውን ቃል ሌሎች ቃላቸውንም አቁመዋል መስጠት አልቻሉም በወቅቱ ምክንያቱም የልጅቷ ነገር ያናድር ነበር ይህ ብቻ አደል ልጅቱ በየቪዲዮ እየገባች የለገሳችሁትን የኢትዮጵያ ህዝብ የሚሳደብ ዘረኛ ሙዚቃ እየለቀቀች የምታዝናና የምትዝናና የመከራትን ሁሉ የሚያጣጥል አያገባችሁም አትናገሩ ትላለች ቢያንስ የአቅሙን የለገሰ ሰው ያዘነም ሰው ልጅቱ እንድትለወጥ ኢንቨስት ስላደረገ ክብር ይገባዋል ቢያንስ ልጅቷ የኢትዮጵያ ህዝብ የሚያንቋሽሹ መጥፎ ንግግሮችን ማፌዟን ማቆም ነበረባት ከዛ በኋላ የቤስቲቪ የቀረቡ የእርዳታ ጋጋታዎች ብዙዎቹም እምነት ስለሌለን ይላሉ እንግዲህ እንደዚህ ነገሮች ሲሆኑ ዋንትያ እንግዲህ ልጅ እንጂ በኋላ ላይ የምናየው ነገር እንዲሁም የቤኤስቲቪ ሳይሁል ሳያድር ህዝብ የገባላትም ፍራንክ እንዲሰጣት በወቅቱ ከፍተኛ ግርግር ነበረ አንገቷን ሳደፋ የፈለገችውን ወንድ እየቀመሰች ዘፋኙ ቢሆን ልጇን ዘና ብላ እንድታሳድግ የሚሉ ቀልዶች ሁሉ ነበሩ ቢዝነስ ብትጀምርም ባትጀምርም ሲባል ነበር ለልጅቷ የወደፊት ሲኬስ ሲባል ብዙ ነገሮች ተደርገው ነበረ ነገር ግን እነዚህ አዛዛኝ ነገሮች በኋላ ላይ ሳይፈጠሙ ቀርቷል ዋንትያ በ16 ዓመቷ እንግዲህ ተደጋጋሚ ትዳሮችን ፈጸመች ሲባል ተሰምቷል እንዲሁም ጭራሽ በርካቶች የቀልዱበት መንገድ አዝናኝ ነው የትኛዋ ናት ዋንትያ ያሉም አሉ ነገር ግን የዚሽ ልጅ ጉዳይ አነጋጋሪ ነው እኔ በግሌ ማስታወቂያ ነው ብዬማስበው ምክንያቱም የነገሩ ወይም የምስሉ የፎቶዎቹ ነገር ማስታወቂያ ይመስላል ነገር ግን አምናበት ህይወት ብላ ከገባችበት ግን ማንም ሰው አያገበውም ህይወት የእሷ ነው ነገር ግን እንዳንዲት ኢትዮጵያ ሴት እንደህት እንደ አንድ ሀገር ልጅነት ብዙዎቻችን ይመለከተናል በተለያየ ጊዜያት አገባች ሁለተኛ ልጅ ወለደች ደገመች ይባላል መካር የላት ወይ ሀይባ የላትም ወይ የሚለው ሀሳበኛ ነው ቀና ብላ ስለመሄዷ ራሷን ስለመቻልና ስለምለውት ግን ማንም ሰው የሚከፋውና ቅርም ሌየለም